ፋኖ የሚባል ነገር ተነስተዋል። አማራን እንኳን በጀኖሳይድ ገፍተው አማራ ነኝ ብሎ ለሰርቫይቫል እንዲቆም ያደረግ ታስገድድ መዋጋት አንፈልግም። ምንም አጀንዳ የለም። ፋኖን በተመለከተ ውጊያው ጨምሯል። የፋኖ ግጥሞችና የአርበኝነት ዘመን ግጥሞችም ባህላዊ ስነቃሎች አንድ ናቸው። የጥቁር ንዴት አይደለም፣ የአማራ ንዴት፣ የነጭ ንዴት። በአማራ ክልል የኦሮምኛ ትምህርት መጀመር አለበት። ከአሁን በኋላ በአማራነቱ አንገቱን የሚደፋ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም። እኛ ሲገሉን የምንበዛልን እኮ ድንቅ እኮ ነው። ሞተን የማናልቅ ወጀብ የማይጥለን ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጥሮች ነው። ፋኖ ከእንትና ከቲፒኤልኤፍ ትጥቅ ያለመውረድ ጋር የተያያዘው እሱ ልክ አይደለም። ፋኖ ውስጥ ለውስጥ ሲደራጅ የነበረ ኃይል ነው። አማራን እንኳን በጀኖሳይድ ገፍተው አማራ ነኝ ብሎ ለሰርቫይቫል እንዲቆም ያደረግ ታስገድድ። አሁን እምቢ ማለት አይችልም። አማራ አይደለሁም ማለት አይችልም። በጥይት ነው ነኝ በል የተባለው፣ በግድያ ነው ነኝ የተባለው፣ በማፈናቀል ነው ነኝ እንዲል የተደረገው። ሀገር አሳጥቶት ርስቱን ነጥቀውት ታሪኩን አጥለሽተው ነው ነኝ ያስባሉት። መቼ ነው ነኝ ብሎ ሰው ያገለለው? መቼ ነው ነኝ ብሎ ከከሌ አልጋባም ያለው? መቼ ነው ነኝ ብሎ እዛ ድንበር ሄጄ አልዋጋም ያለው? አስገድደውት ነው። ላጥፋ ስዱት አታጠፋኝም። አዎ አማራ ነኝ። ከጦርነቱ በፊትም በጦርነቱ ሂደትም ከጦርነቱ በኋላ የሆነ ትርክት አስቀምጦ ያንን ትርክት የሚፈጽም መንግስት መጥቷል ብሎ መጀመሪያ ድጋፍ ሰጠ። በአማራ ክልል የኦሮምኛ ትምህርት መጀመር አለበት። አማራ ክልል ኦሮምኛ ለማስተማር በፍጥነት ካልወሰነ የሆነ ጊዜ ላይ አንድ መሆን አስቸጋሪ ነው፣ ጉዳይ ነው። ከኦሮሚያ ክልል ቀጥሎ ሰፊ ኦሮሞ ያለው አማራ ክልል ውስጥ ነው። በዞን ደረጃ ተደራጀ ያለ፣ ከዛም በላይ ቅድም እንዳነሳሁት ጎንደር ውስጥ ጎራዳ አለ፣ ጎጃም ውስጥ በጣም በርካታ ኦሮሞ አለ፣ ወሎ ውስጥ በጣም በርካታ ኦሮሞ አለ፣ ሸዋም እንደዚህ የተቀላቀለ ነው። ብዙ ኦሮሞ ያለውም እዚሁ ክልል ነው። አማራ ክልል ኦሮምኛ ለማስተማር በፍጥነት ካልወሰነ እዚህም እዚያም የተለያየ ቋንቋ እየተናገረ የተለያየ ባህል እየገነባን የተለያየ ማንነት እየገነባን የሆነ ጊዜ ላይ አንድ መሆን አስቸጋሪ ነው፣ ጉዳይ ነው። ያ እሱ ያስቀመጠውን ትርክት ሳይሆን ቀረ። ሳይሆን ሲቀር መሰባሰብ፣ መደራጀት፣ መንግስትን መደገፍ አስመስሎ መንግስትን መቦርቦር፣ መንግስትን ከጀርባ መምታት። አማራ ድሮ ሀገር ይጠብቃል፣ ህዝብ ያስተባብራል፣ ያስተዳድራል፣ ፍትህ ይሰጣል፣ ዳኝነት ያያል፣ ትምህርት ያስተምራል እንጂ ጎሳዎችን የገፋበት ጊዜ፣ ልዩ ልዩ የኢትዮጵያ ዘሮችን ያጠቃበት ጊዜ እኔ አልሰማሁ። ስራ ላይ ነው የተሰማራው። ሲጀመርም ከቲፒኤልኤፍ ጋር ግንኙነት የለው። ነገር ግን የቲፒኤልኤፍ ኤጀንቶችም እዚሁ ኃይል ውስጥ ገብተዋል። የጥቁር ንዴት አይደለም፣ የአማራ ንዴት፣ የነጭ ንዴት ነው። ጥቁር ኢሞሽናል ነው የሚሆነው። ሲናደድ ቅጽበታዊ ነገር ነው የሚያደርገው። ነጭ ግን አስልቶ በደንብ አድርጎ ካልኩሌት አድርጎ ግራና ቀኝ እንትን ብሎ ደን ሲያደርጉት ግን እንዳትነሳ ነው የሚያደርጉት። እኔ የአማራ ህዝብ ሜንታሊቲው እንደዛ ነው፣ በደንብ እናውቀዋለን። ቲፒኤልኤፍ ራሱ ሊጠቀምባቸው የፈለጋቸው ግለሰቦች፣ ቡድኖች ገብተዋል። ጤና ይስጥልኝ ውድ አሌክስ አፍሮ ቤተሰቦች፣ ዛሬ እንግዲህ እንዳያችሁት ይዤላችሁ የመጣሁት ስለ ፊልድ ማርሻል ብርሃኑ ጁላ እና ስለ ፋኖ ጉዳይ በተመለከተ ነው። እንደ ሁላችሁም እንደተመለከታችሁት ሰሞኑን እንግዲህ ፊልድ ማርሻል ብርሃኑ ጁላ ስለ ፋኖ የሰጡትን አስተያየት ተመልክታችኋል ብዬ አስባለሁ። እንግዲህ ፊልድ ማርሻሉ የተነተኑበት ወይም ደግሞ ፊልድ ማርሻሉ የተናገሯቸውን ንግግሮች ከሌሎች የታሪክ ተመራማሪዎች እና እንደዚሁም ደግሞ የአማራ
የፖለቲካ ተከራካሪዎች የሚናገሩትን በማገናኘት አንድ ላይ በጣም እርስ በርሱ መልስ ይሆናል በያሰብኩትን ወይም ደግሞ ከራሳቸውም ከፊልድ ማርሻሉ በኩል ያሉ ሰዎች በስተመጨረሻ አካባቢ የሚናገሩትን አስገብቼላችኋለሁ እሱንም ሰዓቱ ሲደርስ ምናየው ይሆናል በአጠቃላይ በዚህ ቪዲዮ ውስጥ ያሉትን ኡነታዎች በደንብ እንድትከታተሉና ኡነታው የጋ እንዳለ ማትከከል እንደሆነ ለመረዳት ሁሉንም ቪዲዮ በአጠቃላይ መመልከት ስለሚያስፈልግ ሁሉንም ቪዲዮ እንድትከታተሉ ተጋብዛችኋል ፋኖ የሚባለው ነገር የመጣው መንግስትን እንደግፋለን ተብሎ ነው አማራ ማውራት ጀመረ በስሱ እንዴ ነው ይሄን ነገር እንደሆነ ግን ሞክረው እንዴ እንደው ያኔን በለው እንዴ በምንም በሰላማዊ መልኩ ይፈታ ነገር የለም በክርክርም ይሁን ነገር አይደለም ስለዚህ ያሸነፈ ከሆነ በቃ እንጀምራ ምን አለ አረ እኔ ምንም የለኝ አንተ ስንት አለ ምንም አለ እኔ ጋር የአያቴ ዲሞፍተር አለ አምጣው እንደዚህ እናድርገው እሺ እንሰልጥን መጀመሪያ በስፖርት በምን ተጀመረ ማለት ነው ከመንግስት ጋር እንዘምታለን ተብሎ ከመንግስት ጋር እንዘምታለን ተብሎ መንግስትን ደጋፊ መስሎ የተሰራው ስራ ግን የፋኖን አቅም በጦርነት ውስጥ አጠናክሮ መውጣት ነው። አይ ወያኔን ያስከበራት መቀጥቀጧ ስለሆነ ፕሪቶሪያ ሄዳ እጄ ተመዘዘችው ኃይል ስላላት ነው መተኮስ ስለቻለች ነው 27 አመት የኢትዮጵያን 17 አመት በወያኔነት ያጠራቀመችውን መሳሪያ ይዛ ነው አማራ ደግሞ በጁ ዱላ በትር እንዳይስ ተደርጎ የተሰራ ነው የተገደለ ነው ቀና እንዳይል የተመታ ነው እንደ አዲስ መጀመር ነበርበት እንዴት ነው የሚያጠናክረው ከወያኔ የሚገኘውንም ወሰድ ከመንግስት የሚገኘውንም ወሰድ አሊገንካነ ደግሞ ገለ ወሰድ መታጠቅ መደራጀት መንግስት መገልበጥ ነው ሶስት ክላሽ ከያስ በሶስት ክላሽ መመዘን አስቸጋሪ ነው መንግስት ለሆነ በለጠ መሰራይ ነውዋል ማለት ከገባ መቅጠም ነው ድርድር ንግግር ምንግርግር ጂኒጃንካ ብሎ ነገር የለም መቅጠም ነው ና በለው ዋናው አለመግባት እንጂ ከገባ በኋላ ቦክስ እኮ አይደለም የኪሎ ስንት ወተሮ የሚለካከበት ቦታ አይደለም ጦርነት እንደዚህ አይነት ሳቤ ኢትዮጵያ ነው ደዋላ ስለሚ ስለዚህ የህዋት ትርክትና የነሱ ትርክት የተለያየ ነው በትርክትም አይገናኙም እኛ ሲገሉን የምንበዛልን እኮ ድንቅ እኮ ነው ሞተን የማናልቅ ወጀብ የማይጥለን ወድቀዋል ሲሉ ባለት ላይ ጸንተን የሚቆም ድንቅ ፍጥሮች ነው ለዚህ ነው አማራነት ከሚለው ስማችን ላይ አሸናፊነት የታተመበት ህያውነት ነው የሚለው ለዚህ ነው አማራ ሁነን ስንነሳ በድል አድራጊነት የምንቆም አማራ ሁሉ አማራ ነው ብሎ የቆመለት የሚገዳደረው አንዳች ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገር ነገ ፀሐይ ትወጣለች የነገ ፀሐይ መውጣትን እርግጠኛ እንደምትቆሙት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሆኑ የምናሸንፈው እንዲሁ አሸናፊዎች ነን የሚል የግልብዝነት ርሾ በውስጣችን ስላለ አይደለም ሀቅ ከኛ ጋር ስላለ ነው እውነት ከኛ ጋር ስላለ ነው በፍጹም እርግጠኝነት በፍጹም እምነት ዛሬም ማረጋጋት ምን ፈልገው ህዝባችንን ይዘን ማናሸንፈው ትግል የለም ሲዘጋጁ ነበር ብለዋል ሲዘጋጁ ከነበረ መንግስት ምን ይጣበቃል ለምን ዝማለ ፖለቲካሊ ሲዘጋጁ ነበር ከነ አሳምነው ዘመን ጀምሮ ሲዘጋጁ ነበር ካሁን በኋላ በአማራነቱ አንገቱን የሚደፋ በኢትዮጵያዊነቱ የሚያፍር ኢትዮጵያዊ አይኖርም ተረዳኝ ሲዘጋጁ ማለት ፖለቲካሊ ነው ሲዘጋጁ የነበሩት ያው ደመሰራ አላደገም መቼ ነው ደመሰራ ያደገው ጦርነቱ ሲመጣ ነው ጦርነቱ ሲመጣ እዛ ውስጥ ምን ተወሰነ? ቲፒኤልኤፍን ከመንግስት ጋር ሆነ እናጥፋ ቲፒኤልኤፍ ከጠፋ በኋላ አፈሙዝ ወደ መንግስት እናዞር ነው። አገራ ገባኝ
ይሄን ለማድረግ ደግሞ ጦርነቱ ውስጥ ተጠናክረን ኑጣ እንዴት አድርገን እንታጠቅ እንደራጅ ተብሎ ተሰራ ስራ ነው። እንግዲህ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። ቢኮዝ አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። ሰው ይሄ ትውልድ ደግሞ ይህን ታሪክ ካልተሻገረ ታሪካዊ ስህተት ፈጽሟል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ፣ ጀስት ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ይሄ ምን መሰለ ግርግር ለሌባ መቻል አይነት ነው። በትግራይና በፌደራል መንግስት መሀል የተፈጠረው ግርግር ለሌባ አመቸ ነው። ፋኖ ህፃን አይጠልፍም፣ ሴት አይደፍርም፣ መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም። አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት፣ ጥያቄ የለውም። እና ይታወቃል፣ ፖለቲካሊ እንቅስቃሴ በነበረ ጊዜ ይታወቃል። ፖለቲካሊ እንቅስቃሴ ለምን ታደርጋለህ አይባልም። አንድ ብሔር ነው ተለይቶ እየተጠቃ ያለው፣ ይሄ ጥቃት ይቁም የሚል መግለጫ ማውጣት ያልተቻለው ለምንድን ነው አይባልም። በፓርቲ ደረጃም ተደራጅቶ ሊመጣ ይችላል። ማን ነው አንዳንድ የአብን አባላት የግንቦ ሰባት አባላት የአንዳንድ የብአዴን አባላት አንድ ላይ ሆኖ የሰሩት ቀመር ነው። ከአማራ ክልል ያልተሰረቀ ነገር የለም፣ ያልተዘረፈ ነገር የለም፣ አንድም ነገር የለም። ሁላችንም ሰምተን ሊጥ ሳይቀር ነው የተዘረፈው። ሽሮ፣ ምን ቤት ውስጥ ያለ ነገር በሙሉ ነው የሚዘረፈው። ስለዚህ አማራን ማደየት፣ ማዋረድ፣ መግደል ነው። ይሄ መበቀል አለበት። ይሄን የማይበቀል የአማራ ልጅ መወለድ የለበትም። ውሃ ሆኖ ነው መቅረት ያለበት። ይሄን ሊበቀል ደግሞ መንገዱን መዝጋት አለበት። ያኔ ፖለቲካል ነበር፣ ያኔ ፖለቲካል ነበር። ጦርነቱ ሲመጣ ወደ አደረጃጀት ትጥቅ አደረጃጀት ተቀየረ። ትጥቅ አደረጃጀቱ ደግሞ አጭበርባሪ ነው። ለእኔ ፋኖ አማራ ብቻ አይደለም፣ አማራ ይሁን ትግራይ ይሁን አይዶን ማይንድ። እኔ ዘሩን አይደለም የፈለግኩት እኮ ሐማስና እስራኤልን ምሳሌ የሰጠውን ለዛ ዘሩን አይደለም እኔ የፈለግኩት። ለምን ግብ ነው የሚዋጋው? ለምን ግብ ነው የሚዋጋው? የሰው ልጅ እንዳይጠፋ ይጥፋ የተባለ የሰው ልጅ እንዳይጠፋ ህገ መንግስት ተጽፎበት 50 ዓመት አሰድርግ ተጠርቆበት ኦርቶዶክስ የእሱ የነፍጠኛ ናይ ተብሎበት እንዳውም ርስት የለህም 20,000 አድርገህ እዚህ ደብረ ብርሃን ማስቀመጥ ነው ብለህ በአደባባይ ተናግረህበት ዘሩን ላጥፋ ብለህ አይ ታላቋን ትግራይ ለመመስረት በጎንደር ይዤ እስከ ጋምቤላ መጣለሁ፣ ታላቋ ኦሮሚያ ከዚህ እስከ ራያ ነች አማራ ሲሉት የፈለገበት ሂድ የአፍሪካ ጂፕሲ ይሆናል እያሉ ስብሐት ነጋ እና ይህ ህዝብ ተነስቶ ታላቅ ህዝብን፣ ሴትን፣ ህፃንን፣ እውነትን፣ ሃይማኖትን፣ ታሪክን ለመከላከል ልክ ሲነሳ አማራ አይደለም ሰው ነው። አገር ለማዳን አገር እንዳይፈርስ መንግስትን ደግፍ ተብሎ ግን ደግሞ መንግስት የሚያፈርስ አላማ ይዘህ መንቀሳቀስ ነው። አማራ ብሎ ያስገድዱ አማራ ያሰኙት እኮ ጠላቶች ናቸው እና ኢሚዲየትሊ እኔ አማራ ነው የምሆነው በዚህ ምክንያት ማለት ነው። እነዚህም ፍትሐዊነት፣ እውነትነት፣ ሰብአዊነት፣ ታሪክን እና ሃይማኖትን፣ አንድነትንና የሰውን ክብር መከላከል አማራ የሚያደርግ ከሆነ ከዚህ ደቂቃ ጀምሮ አማራ ነኝ። አላማ ይዘህ መንቀሳቀስ ነው እና እንደዚህ አይነት አጭበርባሪነትና የፖለቲካ ጮሌነት በጣም የሚገርም ነው። መቼም እስካሁን ድረስ የሰማችሁት ነገር ፊልድ ማርሻሉ የሚናገሯቸው ነገሮች ከእውነታ ጋር ሲገናኙ ምን ያህል እንደተራራቁባቸው እና የሚናገሩት ነገር በራሳቸው ሰዎች ጠቅላይ ሚኒስትሩን ጨምሮ ስለ ፋኖ ማንነትና ስለ ፋኖ ምንነት የተገለጹበትን ቋንቋዎች ሰምታችሁ ወደ ፊልድ ማርሻሉ አሁን መጨረሻ አካባቢም ሲናገሩት የነበረውን ነገር ስትሰሙ በጣም ነው የሚያስገርመው። በአጠቃላይ የሚናገሩትን ነገር በሙሉ በትህትና እንከታተላቸው። በኢትዮጵያ ታሪክ እኔ የተለመደ አይደለም
ፋኖ ማለት ጧት ያባት ያት ነው። አንድ ሰው ልጅ ሲወልድ ከበደ ተሰማ ብሎ ነው ስም የሚያወጣው። መከላከያ ልዩ ኃይል ፋኖ ማለት የአንድ ሰው ልጅ ማለት ነው። ሸሙ ቢላይ ከዚህ ቁንጫ መላላጫ አውጥተው ሊከፋፍሉ የሚፈልጉ ሰዎች አሉ። እነዛን ውስጡን ማጥራት አለብን። እነዛ ውስጡን ማጥራት አለብን። አማራ፣ አፋር፣ ኦሮሞ ብለው እንደሚከፋፍሉና አሁንም ፋኖ፣ ልዩ ኃይል፣ መከላከያ እያሉ የሚለያዩን አሁንም የጁንታን ፍርፋሪ ሲለቅሙ የነበሩ አሁንም በውስጣችን ስላሉ እነዛ ንቅሰን ማውጣት አለብን። በቃ ዓላማ ካለ ትደራጃለህ፣ መንግስት ትቃወማለህ፣ ከፈለክም ትጥቅ ትግል በጋት ትገባለህ እንጂ መንግስት ተለጠፈህ የመንግስት ትከሻ ላይ ሆነ መንግስት ልትገለብጥ አቅደህ መስራት ይሄ ካዲነት ነው። አንድ ብሔር ነው እየተፈቀደ ያለው። በበተከል ብንሄድ፣ በጉራ ፈርዳ ብንሄድ፣ አሁን በወለጋ ብንሄድ፣ የትም ብንሄድ እየተጠቃ ያለው አንድ ብሔር ነው። በማንነቱ ነው እየተጠቃ ያለው። ይሄ ነገር ይቁም ብለው ክልሎች እንኳን ይህንን የሚያወግዝ ነገር እንኳን እያወጡ አይደለም። እንዲህ ብለን ነው አንድ ሆን የምንቀጥለው። እና እንደዛ ነው የተደረገው። ወታደሮቻችን፣ ቁስለኞቻችን ተገለው ትጥቅ ተዘርፈዋል። አገዛዙ ቅርቃር ውስጥ ነው፣ ቅርቃር ውስጥ ነው። ጎጃም፣ ጎንደር፣ ወሎ፣ ሸዋ አንድ ነው። አንድ ሆኖ ደግሞ ድባቅ እየመጣ በተለይ ጎጃም አይነገርም። ጎጃም ቤርሙዳ ነው። ቤርሙዳ ኮሎኔሎች፣ ጀነራሎች እየሾቁ ነው። ወታደሩ እጁን እየሰጠ ነው። ጀነራሉ በአንተ ሻማ ሆኖ አብርቷል ማለት ነው። ክርስቶስ በሞቱ አንድ እንዳደረገ ጀነራል ሜጀር ጀነራል ጉባንተ አባተ ደግሞ በሞቱ አራቱን የአማራ ግዛቶች አንድ አድርጎ በአንድነት አቁሟቸዋል ማለት ነው። ተዘርፈዋል። የሰራዊቱ እንቅስቃሴ ጦርነቱን ለመመከት እንዳይችል በሚያደርግ ሁኔታ ተከናውኗል። ስለዚህ የአማራ መዳን የኢትዮጵያ መዳን ነው ብለን ነው የምናምነው። አማራ ሲድን አውቶማቲካሊ የምንወዳት ሀገራችን ትደናለች። ነገ የሚጠብቀን ነገር በጣም ብዙ ነው። ከመጣነው ይልቅ ገና የምንሄደው ይረዝማል። ስለዚህ ተፈተናል ብለው ጨዋታው ፈረሰ ዳቦ ተቆረሰ ብለው ትግሉን በር ዘግተው የሚጠፉ ሰዎቹ እንዳሉ እናውቃለን። እስኪ ስለዚህ ለሚቀጥለው ምዕራፍ ስትራቴጂካሊ አስበን ስትራቴጂካሊ ተንቀሳቅሰን አማራንም እንድንታደግ ኢትዮጵያንም እንድንታደግ ብዙ ስራ ይጠብቀናልና ለዛ እየተዘጋጃችሁ። ይሄን አይታል አንተ ገዱ አንደርጋቸው ራሱ ሲናገር ነበር። ማለት በጦርነት ውስጥ የኃይል መገላበጥ አለ፣ ፍሌክሲቢሊቲ የሚባል ነገር አለ እና ኃይል ከአንዱ ወደ አንዱ ይንቀሳቀሳል። በዚህ ንግግር ውስጥ በጣም ብዙ የተለያዩ ነገሮችን በጣም ብዙ አቅጣጫዎችን ከየትኛው አቅጣጫ ተነስቶ ወደ የትኛው አቅጣጫ የሚሄድ ንግግር እንደነበረ በደንብ አድርጋችሁ ተረድታችኋል። ለአንዳንዱም ከፖይንቱ ወጣ ያለም ጭምር እንደነበረ እየተከታተላችሁ ነው ብዬ አስባለሁ። አሁን ደግሞ ኃይል ከአንዱ ወደ አንዱ እንደሚሄድ እየተናገሩ ነው። እንግዲህ ኃይል ከየትኛው ወገን ተነስቶ ወደ የትኛው ወገን እየሄደ እንደሆነ የሚቀጥለውን ትንታኔያቸውን ስንከታተል የምናገኝ ይሆናል። መስመሩን ካለቀቀብን ማለት ነው። እሱ እንከታተል። ሎጂስቲክስ ይንቀሳቀሳል። ይሄንን የሚገታ ኃይል ነበረ። ይሄ የሚገታው ኃይል ያን ጊዜ ከቲፔለፍ ጋር ግንኙነት ያለው ኃይል ነው። ብሔር ብሔረሰብ ነኝ እያለ ራሱን የሚያቆለባብሰው ለሺዎች ዓመታት በአማራ ባህልና ማህበራዊ ህይወት ወግ ስር ይኖራል። የኢትዮጵያ ህዝብ ተወደደም ተጠላ ትጥቅ የሚዘርፈው ደግሞ ይሄኛው ኃይል ነው እና ይሄ ዝም ብሎ ማን ነው በሰላም ስምምነት ስለመጣ መንግስትና ቲፒኤልኤፍ ወደ ሰላም ስለተመለሱ ቲፒኤልኤፍ ትጥቅ ስላልፈታ የተፈጠረ ኃይል አይደለም። ምናልባት በታሪካችን ወደኋላ ሄደን ከአምስት መቶ ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱን ፈተና ያው እንግዲህ አንተን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለውን ፈተና የመቀበል ስሜት የትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ።
እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው። ኃይል አይደለም፣ ትርክት ያለው ኃይል ነው። እንደገና ደግሞ የራሱ ስትራቴጂ የቀረጸ ነው። ስትራቴጂው ምንድነው? ኤሊቱ ነው የሚቀርጽለት። ስትራቴጂው ምንድነው? ቲፒኤልኤፍም መጀመሪያ ከፌደራል ጋር ሆነ እናጥፋው። ልጆቹ ተነሱ። እዚያ አማራጮች መያዝ ተጀመረ። አማራ ማውራት ጀመረ። በስሱ እንዴት ነው ይሄን ነገር እንደ ኦነግን ሞክረው እንዴ እንደ ወያኔን በለው እንዴ? በምንም በሰላማዊ መልኩ የሚፈታ ነገር የለም። በክርክር የሚሆን ነገር አይደለም። ስለዚህ ያሸነፈ ከሆነ በቃ እንጀምራ ዘን በአቅም እንፍጠር። እዛ ውስጥ የትጥቅ የአደረጃጀት የውጊያ ልምድ ምናምን እንፍጠር ዘን። መንግስት ደግሞ በብርሃን ፍጥነት ቲፒኤልኤፍ ከተደመሰሰ በኋላ መጥፋት አለበት ነው። ድሉ የአማራ ይሆናል። አማራ ድል አደረገ ማለት ደግሞ ኢትዮጵያ ድል አደረገች ማለት ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። ይሄ ዝም ብዬ ለመናገር አይደለም የምናገረው፣ ታሪክን መሰረት አድርጌ ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። የአማራ መሸነፍ የኢትዮጵያ ውድቀት ነው። በትግራይ በኩልም በኦሮሞ በኩልም ያለውን ሁኔታ ቀን በቀን እየሰማን ነው። ስለዚህ አማራ ራሱን ያዘጋጅ፣ በአዲስ ሁኔታ ተነሳሽነትን ይውሰድ፣ መሬቱን ይጠብቅ። ኢትዮጵያንም የመጠበቅ ኃላፊነት በፊት አውራርነት የአማራ ነው አሁንም። ምክንያቱም ዘረኝነትን ጠባብነትን የማያውቅ ህዝብ የማያውቅ ዘር አማራ ብቻ ነው ብዬ ስለማስብ ነው በኢትዮጵያ ውስጥ። ይሄ የሆነበት ምክንያት ደግሞ መጀመሪያውኑ ለውጥ ሲመጣ እንትን የተደረገ ነገር አለ፣ የታሰበ ነገር አለ። ለውጥ ሲመጣ ህገ መንግስት ይቀደዳል፣ ፌዴራሊዝም ይፈርሳል የሚል እንደተመለከታችሁት አንዳንድ ሰዎች ታሪክን ተንተርሰው ከታሪክ ጋር አያይዘው እንደሚናገሩት አማራ ምን እንደሆነ፣ ፋኖም እንዴት ወደዚህ ጦርነት እንደመጣ ወይም ደግሞ ፋኖ ለምን የህልውና ትግል ሊያደርግ እንደቻለ ወይም እንደጀመረ ሲናገሩ ተመልክታችኋል። እንደዚሁም ደግሞ ፊልድ ማርሻል ብርሃኑ ጁላ ደግሞ በሌላ በኩል እየተነተኑበት ያለውን ነገር እየሰማችሁና እየተከታተላችሁ ነው ብዬ አስባለሁ። እንግዲህ ትክክለኛው የትኛው ነው ወይም ደግሞ እውነታውን እየተናገረ ያለው ማን ነው? የታሪክ ተመራማሪዎቹ ከታሪክ ጋር አገናኝተው የተናገሩት ነገር ነው ትክክለኛ ወይስ ደግሞ ፊልድ ማርሻል ብርሃኑ ጁላ ያስቀመጡት ነው ትክክለኛ የሚለውን ነገር እና እንደዚሁም ደግሞ ሌሎች ሰዎች ለዚሁ ኃይል የሰጡትን ስምና እንዲሁም ትንታኔ አጠቃላይ ሁኔታና እንደዚሁም የፊልድ ማርሻሉን ንግግር እስከ መጨረሻ ድረስ ስንመለከት የምንረዳው ይሆናል ማለት ነው። ብዙውን ነገር በጣም የሚያስገርም ነገር ነው የምትሰሙት። መቼም ሌላው ስምስ ምንድን ነው? ሌላው ሰውዬስ ማን ናቸው? ከየትኛው በኩል ናቸው የሚለውን ቀጥለን እንመልከት። አውሳው፣ አውጋን፣ አብን፣ ቤት አማራ ምንድን ናቸው? ምንድን ያገናኛቸው? ብዙ ሰው ጃውሳ ሲባል አሁን የሰሜኑ ጦርነት ከመጣ በኋላ ልዩ ኃይል ከፈረሰ በኋላ የተለያየ ነገር ከሆነ በኋላ እንደው የክልሉን ነፃ አውጥቼ ምናምን አረጋለሁ ያለ በጣም እንደው ለአካባቢው የቀና ኃይል አድርጎ ይቆጥረዋል። አይደለም። በነገራችን ላይ እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት። ፌዴራሊዝም ይፈርሳል የሚል እንትን ነበር እና ይሄ አልሆነም። ይሄ ሊሆንም ከሆነ በህገ መንግስታዊ መንገድ በስርዓት በውይይት ነው እንጂ የሚሆነው። ህገ መንግስቱ ይሄ አረባ የሚቀደድና አዲስ ይጻፍ የሚልም ህዝብ መሆን አለበት። መጀመሪያው ለውጡ እየተሟሟቀ በሚመጣበት ጊዜ ለውጡ አይቀሬ መሆኑን እያወቀልን እንደ ህዝብ የነበረን መረጃ ያው የኢትዮጵያ የፖለቲካ መረጃ በጣም ቁጥብ ስለሆነ በተወሰኑ ቡድኖች ስለሆነ የሚያዘው የነበረ መረጃ እኛ በጣም ጥቂት ነው። እንደ ህዝብ አመራሩ አካባቢ የነበራቸው መረጃ ግን የኢትዮጵያ ጉዳይ ወዴት እየሄደ እንደሆነ በደንብ አውቀውታል። አለበት አወቃቀራችን ፌዴራሊዝም መሆን የለበትም፣ አህዳዊ መሆን አለበት፣ ወይም ጠቅላይ ግዛታዊ መሆን አለበት፣ ወይም ጂኦግራፊያዊ መሆን አለበት የሚለውም መወሰን ያለበት ህዝብ ነው።
በዚህ ሰዓት ጥያቄ ማንሳት ካስፈለገ እውነት እነዚህ ሰዎች ወይም ደግሞ እውነት የኢትዮጵያ ሕዝብ ድምፁ ይሰማል ወይ ይቀየርልኝ የሚለውን ነገር በሙሉ መቀየር የሚችል መንግስት ነው ወይ ያለው? ለኢትዮጵያ ሕዝብ ድምፅ ዋጋ የሚሰጥ ሰው ነው ወይ ያለው ብሎ ጥያቄ ማንሳት ተገቢ ነው ብዬ አስባለሁ። እውነት የኢትዮጵያ ህዝብ አሁን ያለውን ህገ መንግስት ራሱ ህዝብ ነው ወይ ያወጣው ብሎ ለነዚህ ሰውዬ ጥያቄ ቢቀርብላቸው መልሱ አዎ ሊሆን ይችላል በነሱ አላቅም። ግን እውነት የኢትዮጵያ ህዝብ ስለ ኢትዮጵያ ህገ መንግስት የሚያቀው ነገር አለ ወይ ብሎ መጠየቅም አስፈልጊ ነው ብዬ አስባለሁ። ለማንኛውም አንዳንድ ሰዎችም እንግዲህ ለዚሁ ማህበረሰብ ጃውሳ የሚል ስም በመስጠት ብዙ ነገር ሲናገሩ ትሰማላችሁ፣ ብዙ ነገር ሲሉም ትሰማላችሁ። እንዴት የሰው ልጅ ለተወለደበት ማህበረሰብ ጃውሳ የሚል ስያሜ ሰጥቶ እንዲነገር ያደርጋል የሚለውን ጥያቄ እናንተ መልሱት። ብቻ በአጠቃላይ በዚህ ቪዲዮ ውስጥ በጣም በርካታና በጣም ብዙ ነገር እንዳገኛችሁበት ተስፋ አረጋለሁ። እንደዚሁም ደግሞ እንግዲህ የኢትዮጵያ ህዝብ ድምጽ ይከበራል ብለው እየነገሩን ይገኛሉ ማለት ነው። እስኪ የሚቀጥለውን ምን አይነት ነገር እንደሚነግሩን እንከተላቸው። እኔ ለጀነን ቀለው ታላንስቻለሁ ተሳት ነዷል ያልኩት ስላለው ነው። እናት የሌላቸው ለሸቅል የመጡ ዳዋሽ ግን ከ60 ከ70 ያላነሱ ቀርተዋል። ጅብ በልቷቸዋል፣ አልተቀበሩም። ምክንያቱም እንኳን እነሱን እኔ ለጀን ያያየው ነው ብቻ አልቀበርኩትም። ለምን እንዴት አድርገ ምን ሰዓት አገምቶ ወንድ የለም አልቋል። ሴት ነው ያለው። ጫርነ እንደ ምድጃ ጫርጫር አረገነ። ዛው ወደቁበት ቦታ ነው ክርስቲያን በክርስቲያን ቦታ አልተቀበረም። እዛው ምድጃው እዛው ተተቃጠሉ። ተዛው አልብሰን መጣን። እሁድን ሰኞን ልጆቻችን አለቁ። ሁለቱን ቀን ቤቱን ልጅም ሲያልቅ ሴት ስንቀር የመጨረሻ በኦሮመኛ የመጨረሻ ዛሬ እሴት መታረጃው ቀን ብለው ሲሉ ጎረቤት አለሽ ኦሮሞ ዛሬ መላበሉ ሴቶች እናርዳለን እያሉ ነው። የዛሬ ማክሰኞ ለእናንተ ፍርጃ ሊሆን ነው አለችን ማታ። የነገ ማክሰኞ እንግዲህ ለሴት ላይ ፍርጃ ሊሆን ነው ስትለኝ ምንድን እናድርግ በምል ሰዓት ፌዴራሉ በሚሮጡ ጊዜ መላበሉ አሉ። ፌዴራሎችን እኮ መጥተውልን ልኮልን አይደለም አልፎ ሊሄዱ ነበር። እሪብ እየመስመር ላይ ማንም ይመስከር ፖሊስ ጣቢያ ደጃፍ ላይ ይህን ትንሽ ልጄን ይዤ አድንልኝ፣ ሌላው ታርደዋል፣ እኛን ዛሬ ሊያርዱ ነው አድኑ ብዬ መኪና ሲመጣ አይኔ እያየ መኪና ውስጥ ገብቼ ተኝቼ ማንም ይበል መስመር ላይ ያስቆምኳቸው። እና አዲስ ጠቅላይ ሚኒስትር ስለመጣ ይሄ ሁሉ ቀዶ እነሱ ወደሚፈልጉት ያስገባል የሚል ትርክት ትክክል አይደለም። ዛሬ ጎንደር ጎጃም እየሆነ ያለው ነገር እንዲህ አይነት ጦርነት ኢትዮጵያ ውስጥ ተካሂዶ አያውቅም። ኢትዮጵያ ውስጥ የሚደረገው ጦርነት በአብዛኛው ጠረፍ ላይ ነው የሚደረገው። ህዝብ ተጭኖ ሄዶ ሀብት ተጭኖ ያልቃል እንጂ ህዝብ መሀከል ሀገር መሀከል አሸናፊ የሌለው ማብቂያ የሌለው ጦርነት ውስጥ ነው ያለ ነው። እንደገና ደግሞ እነሱ እንደዛ ሲያስቡ ሌላውስ ምን ያስባል የሚልም ግምት መግባት አለበት። መጨረሻ ለምን የመጨረሻውን ፋኖና የፌዴራል መንግስቱን ውጊያ የመጨረሻው አስንጥር ወይንም ወገብ የሰበረችው እንደሚባለው ምንድን ነው የመጨረሻው ግጭት ውስጥ ያስገባው? ልጅ ሙቶብኛል፣ ገለውብኛል። የ18 ዓመት ልጅ አብረው ገለውብኛል። ሆዴን አውቄ ዝም ብያለሁ። ሰዓቴን ጎርሽ ታላቅ ወንድሜ ስድስት ወንድማማች አለው የሚገደሉብኝ ተነመሰረው ግን ተርፋል። እሱ ይኸው ስድስት ልጆቹን አፍሶ የትም ቀርቷል። ታላቅ ወንድሜ እናቱም አለች። ልጆቹ ያሉት እዛ ግንብ የሚባል ሀገር ሰው ጋ ናቸው። ቤታቸውም ተቃጥሏል። ሰባ ቆርቆሮ ነበረ። ቤቱም ተቃጥሏል። ልብስም የለው ምንም የለው። ሞላል የሚባል ቦታ ነበር። አሁን ወደ ግንብ የሚባል ልጆችን ሰብስበው ወጥተዋል። አሁን እኛም ልንጠይቅ ስንሄድ በደጋ መንገድ ስሄድ መኪና ሊገለበጥን የሚሄው መጥቶኝ አሁን እናቴን ተርፈን መጥተናል። አሁን ስድስቱም ልጆች አሉ። ያው እዛ ገጠር ዘመድ ጋ ናቸው። ቦታ ምንም የላቸው። የትም ሰው ጋር ቁጭ ብለዋል ተሰብስበው። እሱም ተቀብሏል። ግጭቱ እንዴት ተጀመረ? መጨረሻ ላይ በቃ መቆም፣ የጦርነቱ መቆም እዚህ ጋር በደንብ አድርጋችሁ እንድትከታተሉልኝ እፈልጋለሁ። ምክንያቱም ፊልድ ማርሻል ብርሃኑ ጁላ እንደሚናገሩት ከሆነ የጦርነቱ መጀመሪያ ፋኖና የኢትዮጵያ መንግስት ጦርነት የተጀመረው የትግራይና የመንግስት ጦርነት በመቆሙ ምክንያት ነው እያሉ ነው። አንድም ቦታ ላይ ቢሆን ስለ ህዝብ በደልና ስለ ህዝብ መገፋት ምንም ያሉት ነገር እንደሌለ በደንብ አድርጋችሁ ተገንዝባችኋል ብዬ አስባለሁ። ለማንኛውም እስከ መጨረሻ የሚሉትን ነገር እንስማቸው። የጦርነቱ መቆም ምን ሆነ መሰለ? ጦርነቱን ቲፒኤልኤፍን ግብአተ መሬት በማጠናቀቅ
ከዛ በኋላ አፈሙዝ ወደ ማከራ መንግስ እናዞራለን ይላችሁ ይችን ቀን ለማየት የበቃችሁ የነጻነት አርበኞች በዛሬው ዕለት እናንተ ፊት እንድንቆም ይችን ቀን በጋራ እንድንጋራት በአማራነታችን እንድንኮራ በኢትዮጵያዊነታችን እንድንጸና በጽናት ለታገላችሁልን ወጣቶች እናቶች አባቶች ምስጋናችን ለማቅረብ በመታደላችን ምስጋናችን ይድረሳችሁ የሚለው ኃይል ጦርነቱ ሲቆም ፕላን ቢ ጀመረ ማለት ከፋኖ ጋር መዋጋት አንፈልግም ምንም አጀንዳ የለም ከፋኖ ጋር የሚያዋጋን አጀንዳ የለም ፕላን ቢ የነበረው ያኛው ፕላን ኤ የነበረው ያኛው መጨረስ ነው መንግስት ደጋፊ መስለህ ታዝለህ ማለት እሱ ሲጠናቀቅ ደግሞ ፕላን ቢ ተግባራዊ ማድረግ ነው ፕላን ቢ ማለት 4 ኪሎ ነው ሶ ያኛው እንደዛ ሳይሆን ቀርቶ በሰላም ሲቋጭ ፕላን ቢ ተጀመረ ከእናንተ ጋር ዋጋለው የሚለው ኃይል በሙሉ ተሰብስቦ እንትን ጀመረ አሁን ለምሳሌ አንድ ጊዜ ምንድነው ትግራይ ትጥቅ ሳይፈታ የአማራ ልዩ ኃይል ትጥቅ እንዲፈታ ተደረገ የሚላል ይሄ ሰበብ ነው የፋኖ ግጥሞችና የአርበኝነት ዘመን ግጥሞችም ባህላዊ ስነቃሎች አንድ ናቸው ለምሳሌ አርበኛ ምን ይል ነበር አይዞሽ ምን ይሽርዞሽ ምን ይሽረ ይጄሽ ዞራሎ ውሃ ጠማኝ ሲቲ ደማ ጠጣሻሎ ይሉ ነበር አርበኞች ፋኖ ምን ነው ማለት ያለበት አይዞሽ ምን ይሽረ ይጄሽ ዞራሎ ውሃ ጠማኝ ሲቲ ደማ ጠጣሻሎ ሰበብ ነው ትጥቅ እንዲፈታ የተባለው በሙሉ ኢትዮጵያ ነው ከመነሻው እስከዚህ ግጽበት ያለውን ነገር ባጭር ደቂቃ ለማብራራት ባጭሩ ለማስረዳት የሚከብድ ይመስለኛል አጠቃላይ የሆነውን ስለ ማስቀመጥ ግን እንግዲህ እንደ ማህበረሰብ በትልቅ ድንዛዜ በትልቅ ፍዘት ውስጥ ነው የቆየን ማለት ይቻላል ይሄን ማህበረሰብ ከተኛበት እንዲነቃ መንገር ኦሮሚያን ፈጥቷል ሶማሌም ፈጥቷል አፋርም ፈጥቷል ደቡብም ፈጥቷል በኒሻንጉልም ፈጥቷል ትግራይም ያው በአልጀርሱስ ምን መሰረት ይፈታል ተብሏል አማራም መፍታት አለበት ነው አማራ ለብቻው ስጋት አለበት ተብሎ የሚቆይ ነገር የለም ስጋት ካለም ፌደራል መንግስት ኃላፊነት ነው አማራ የግል ስጋት ካለበትም ፌደራል መንግስት ነው ተጠያቂው ወይም ደግሞ የፌደራል መንግስት ስጋት ነው መሆን ያለበት እንጂ የነሱ አይደለም ለሚሉት ንግግራቸው ይሄ መልስ ይሆናል በያስባለሁ አንድ ነገር ነው እየተፈቀደ ያለው በበተከልግኔ በግራፍርዳግኔ አሁን ወልቀግኔ የትም ቢሄድ እየተፈቀደ ያለው አንድ ብሔር ነው በማንነቱ ነው እየተፈቀደ ያለው ይሄ ነገር ይቁም ብለው ክልሎች እንኳን ይሄንን ነው ግዝ ነገር እንኳን ያወጡ አይደለም እንዴ ብለናል አንዱ ምንም እንቀጥለ ሁሉም ክልል ለምንድነው እነዚህ ወገኖች ምን አርሶ አደር ምንም ጉዳይ የማይመለከተው እየተጨፈጨፈ እንዲድርስ ሳርደን ጥያቄ ይመጣል በሚቀጥለው መነጋገራ እንዲሚባል ነገር ትክክል አይደለም መነጋገር አለብን ተነጋግረን እዚህ ምክር ቤት አባ ሁሉም ኢትዮጵያውያን ወክሎ ያለ ምክር ቤት አባ ይህንን በጋራው ግዙ አንድ ብሔር ላይ ያነጣጠረ ጥቃት ይቁም ይህንን ደግሞ የሚመለከተው አስፈጻሚ አካል በአስቸኳይ ይህን የሚያደርጉት ላይ እርምጃ ይውሰድ ተነጥሎ መውጣት አለበት እና እሱ ህዝቡን ለማነሳሳት የተጠቀሙበት እንትን ነው ዋናው ግን እንትኑ ፕላን ቢ ነው ይህ የአማራ ህዝብ በየቦታው እየተጨፈጨፈ ዜጎቻችን በሚል ሽፋን እየለበሰ መሄድ የለበትም ግልጽ ውይይት መደረግ አለበት በዚህ አጀንዳ ላይ መከላከያ ውጣ ተብሎ ታዞ
ከአራት ሰዓት በሶስት ሰዓት በአራት ሰዓት ልዩነት ገብተው ሲጨፈጭፉት ምትክ ወታደር ለምን አልተቀመጠም? እዛ አካባቢ የሚጠብቅ ክልሉ ለምን አላስቀመጠም? ችግር ስላለ አይደለም እዛ መከላከያ ያህል ጊዜ የተቀመጠው? እንዲህ መጫወቻ ላይ ሰው ህይወት እስኪያስቡት። ህፃናቶቹ እዛ በረሃ ላይ ፍሰው እኮ ቀርተዋል። ማን ነው ዙሮ የሚያያቸው? አሁን እነዚህ እናት ወላጆቻቸው ሰው ለማሄዱ በምስረ እየስና በወንብ ታጨብ ህፃናት ወደ ግራ ሄዱ ወደ ቀኝ ሄዱ ጫካ ውስጥ። እንዲሁ ትንሽ እንዴት አይነት ህሊና ለብስብስ እያደረግን የምንሄደው? ስለዚህ በዚህ አጀንዳ ውይይት ካልተደረገ፣ የምክር ቤት በዚህ አጀንዳ ውይይት ካላደረገ በሌላ ሊወያይ አይችልም። ይሄ እንወያይ ስለሌለ ዝም ብሎ በስሜት ፈርሶ እነሱ የሚፈልጉት አገሪቱ እንድትፈርስ የሚፈልጉት ኃይሎች በሚፈልጉት እንሄድ እያልኩ አይደል። እነሱ ይሄ ብጥብጥ ተነስቶም እንድትፈርስላቸው ነው የሚፈልጉት። ከተጠያቂነት ለማምለጥ ነው የሚሮጡት። በሱ መንገድ አይደለም መጠየቅ አለ። በግልጽ ተናግረን ፊት ለፊት ተነጋግረንበት አውግዘ ነው በቃ አካፋን አካፋ ብለን ተናግረን በዚህ ተልከው በዛ መጥተው ሳንል በግልጽ ውይይት አድርገን ልናወግዛቸው ልንታገልበት ይገባል ነው ምሎ አመሰግ የሚገርም ነገር ተመልክታችሁበታል ብዬ አስባለሁ። በዚህ ቪዲዮ ውስጥ ቪዲዮ በጣም ብዙ ነገር የያዘ ቪዲዮ ነው። በውስጡ እጅግ በጣም የሚያስገርም እውነትን የተላበሰ እውነትን ያልተላበሰ እንደዚሁም ከፍ ሲልም ደግሞ የዘለፋ የሚመስሉ ንግግሮችንም ሰምታችሁበታል። እንደዚሁም ሌላ ስምም ስያሜ ሰጥተው የተዘባበቱ ሰዎችንም ንግግር ሰምታችኋል። ፊልድ ማርሻል ብርሃኑ ጁላም ፋኖ ለምን ወደ ጦርነት እንደገባ እንዴት ወደ ጦርነት እንደገባ ያስቀመጡበትን መንገድ ተመልክታችኋል። ሌሎች ሰዎችም የታሪክ ተመራማሪዎችም እንደዚሁም ከታሪክ ጋር እያገናኙ የራሳቸውን አስተያየት የሰጡ ሰዎችንም ተመልክታችኋል። እንዲሁም ህብረተሰቡ የደረሰበትን አሰቃቂ ችግርና ምን አይነት ሁኔታ እያሳለፈ እንደሆነ ያሳለፈውንም ጭምር የተናገሩትን ሰምታችኋል። በጣም የሚያሳዝን ታሪክ ነው ከህብረተሰቡ የምትሰሙት። እንግዲህ ከዛ ላይ የተነስታችሁ ፊልድ ማርሻል ብርሃኑ ጁላ የተናገሩት ነገር ምን ያህል ከእውነታው የራቀ እንደሆነ ትረዳላችሁ ማለት ነው። እጅግ በጣም በሚያሳዝን ሁኔታ ፊልድ ማርሻል ብርሃኑ ጁላ ፋኖ ወደ ጦርነት የገባበትን መንገድ ያስቀመጡበትን መንገድ ላልተረዳችሁ ሰዎች በዚህ ቪዲዮ ውስጥ ብዙ ነገር ተረድታችኋል፣ ብዙ ነገር አግኝታችኋል ብዬ አስባለሁ። እንግዲህ አንድን ነገር ከአንድ ነገር ጋር ሲገናኝ እውነታውን የትኛው ያሳያል የሚለው ነገር በደንብ ያስረዳል ብዬ አስባለሁ። በዚህ ቪዲዮ የተረዳችሁት ነገር ካለ እናንተ የምትሉት ሀሳብ ካለ በኮሜንት ላይ ልታካፍሉኝ ትችላላችሁ። በሚቀጥለው የሚጠቅም ቪዲዮ እንደዚሁ እውነታን የሚያስጨብጥ ቪዲዮ ይዤ መጥቼ አብረን ቆይታ እናደርጋለን።